ጠቅላይ ሚኒስትር አብይ አህመድ በቅዱስ ጳውሎስ ሆስፒታል የሚገኘውን የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን ጎብኝተዋል። ድርጅቱ በተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች አካላቸውን ላጡ ኢትዮጵያውያን የሰው ሰራሽ አካልና የአካል ድጋፍ በማምረት የሚያቀርብ ድርጅት ነው። ተመልካቾቻችን በዚህ ጉዳይ ላይ ነው የምንቆየው። የጠቅላይ ሚኒስትር አብይ አህመድ ጉብኝትን እየተከታተለ የሚገኘው ወይም ጉብኝቱን ሲከታተል የቆየው ባልደረባችን አስማማዋዬ ነው በቀጥታ መስመራችን ላይ ይገኛል። ከእርሱ ጋር እንቆያለን። እንዴት ውለሃል አስማማው? እንግዲህ በጉብኝቱ በዋናነት የተጎበኙ ጉዳዮች፣ የተነሱ ሀሳቦችስ ምንድን ናቸው? አመሰግናለሁ ሮዛ። እንግዲህ ጠቅላይ ሚኒስትር አብይ አህመድ በአጠቃላይ በሀገር አቀፍ ደረጃ በተካሄደ በነበረው በሕግ ማስከበር ዘመቻው እንዲሁም በሌሎች ሀገራዊ ጉዳዮች ባለፉት ጊዜያቶች ስራ ላይ እንደነበሩ ይታወቃል። እንግዲህ ከበርካታ ጊዜያት በኋላ ለመጀመሪያ ጊዜ እዚህ ዛሬ ከቅዱስ ጳውሎስ ሆስፒታል አጠገብ የሚገኘውን የሰው ሰራሽ አካልና የአካል ድጋፍ ማምረቻ ማደራጃ ድርጅትን ጎብኝተዋል። ይህ ተቋም በዋናነት የሚሰራቸው ስራዎች ምንድን ናቸው የሚለውን ስንመለከት፣ ቀደም ብሎ እንደተጠቀሽው በተፈጥሮና በሰው ሰራሽ ጉዳት የደረሰባቸውን ኢትዮጵያውያን በተለይ እግራቸው ላይ ጉዳት የደረሰባቸው ኢትዮጵያውያን የሰው ሰራሽ አካልና ድጋፎች በማምረት ለእነሱ አገልግሎት የሚሰጥ ተቋም ነው ማለት ነው። ረጅም ዓመታትን ያስቆጠረ 60 ዓመታትን ያስቆጠረ ተቋም ነው በዚህ ስራዎች ውስጥ በማሳለፍ ማለት ነው። እንግዲህ ከሰሞኑ ደግሞ ይህ የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅት ጋር የሚያስተሳስር ጉዳይ የተፈጠረው ከህግ ማስከበር ስራው ጋር በተያያዘ የመከላከያ ሰራዊት አባላት በዛ እንግዲህ የሀገራቸውን ሰላም ለማስጠበቅ እንግዲህ ሲዋደቁ እንደነበረ ይታወቃል። በዛም ጉዳት የደረሰባቸው የመከላከያ ሰራዊቱ አባላት አሉ። ለእነሱ በህግ ማስከበር ስራው ጉዳት ለደረሰባቸው የመከላከያ ሰራዊትም በዚህ ተቋም የሰው ሰራሽ አካልና የአካል ድጋፍ ማምረቻ ስራዎች እየተሰሩላቸው ነው የሚገኘው። እንግዲህ ከኋላ እንደምንመለከተው በዋናነት ይህ ተቋም የሚያመርታቸው ምንድናቸው የሚለው ስንመለከት እንደ ክራንች ያለ እንዲሁም ሰው ሰራሽ እግሮችን ጨምሮ የስትሬቸር ምርቶችን ለእነዚህ የአካል ድጋፍ የሚያስፈልጋቸው ኢትዮጵያውያን እየሰራ ነው የሚገኘው። ስለዚህ በመከላከያ ሰራዊቱም በዚያ ጉዳት ለደረሰባቸው የመከላከያ ሰራዊትም ይህንን ድጋፍ እያደረገ ነው የሚገኘው ማለት ነው። እዚሁ እያመረተ እነዚህን የድጋፍ እቃዎችን እየሰራ ነው የሚገኘው። በዚህ ስራ ውስጥ ደግሞ የተለያዩ ኢትዮጵያውያን በበጎ ፍቃድ ተሰማርተው እየሰሩ እንደሆነ መመልከት ችለናል። አንዱ ያናገርናቸው ኢትዮጵያዊ ከእንግሊዝ ሀገር የመጡ በዚህ የሰው ሰራሽ አካልና የአካል ድጋፍ ስራ ውስጥ ረጅም ዓመታት ልምድ ያላቸው ኢትዮጵያዊ ከእንግሊዝ ሀገር በመምጣት በዚህ ተቋም ውስጥ በህግ ማስከበር ስራው ወቅት አስተዋጽኦ ለነበራቸው ኢትዮጵያውያንና ጉዳት ለደረሰባቸው ኢትዮጵያውያን እንደዚህ የሰው ሰራሽ አካል ድጋፍን የማምረት ስራዎች እየሰሩ እንደሆነ መመልከት ችለናል ማለት ነው። በዚህ ውስጥም ትልቅ ሀገራዊ ኃላፊነታቸው እየተወጡ የሚገኝ ከዛም ባለፈ በበጎ ፍቃድም ትልቅ አርአያ የሚሆን ተግባራትን እያከናወኑ መሆኑን ዛሬ መመልከት ችለናል። ጠቅላይ ሚኒስትር አብይ አህመድም በጉብኝታቸው ማየት የቻሉት ነገር ይሄ ነው ማለት ይቻላል። አጠቃላይ የተቋሙን እንቅስቃሴ ከዛም ባለፈ በዚህ በተቋሙ እየተሰሩ ያሉትን ከህግ ማስከበር ስራው ጋር በተያያዘ ጉዳት ለደረሰባቸው ዜጎች እየደረጉ ያሉትን ስራዎች በሚመለከት እንግዲህ ጠቅላይ ሚኒስትር አብይ አህመድ ተዘዋውረው ጎብኝተዋል። እንዲሁም እነሱንም አናግረዋል ማለት እንችላለን። እንግዲህ አብረን እናነሳው የምንችለው እንግዲህ እስካሁን ባለው በዚህ ቀደም ብዬ በገለጽኩት በህግ ማስከበር ስራው ላይ ለነበሩ ለመከላከያ ሰራዊቱ ጉዳት ለደረሰባቸው ለሚሰሩ የሰው ሰራሽ አካላት ድጋፎች በሚመለከት ለጠቅላይ ሚኒስትሩ በሰጡት ማብራሪያ መሰረት እስካሁን 10 የሚሆኑ ተለክተው እንደሄዱና ለእነሱም ድጋፍ የማድረግ ስራዎቹ ወይም የሰው ሰራሽ አካልን የመስራት ስራዎቹ የተከናወኑ መሆናቸው ተገልጾላቸዋል ማለት ነው። ስለዚህ በአጠቃላይ በሁሉም ረገድ ድጋፎችን የማድረግ ስራዎችን ይህ ተቋም እያከናወነ እንደሚገኝ ተገልጿል ማለት ነው። እንግዲህ አንዱ በጠቅላይ ሚኒስትር አብይ አህመድ ጉብኝት ወቅት የተገለጸው ሀሳብ ይሄ ነው ማለት ነው። እንግዲህ ይህ ተቋም በዋናነት በረጅም ዓመታት ቀደም ብዬ እንደገለጽኩት 60 ዓመታትን ያካል በዚህ አይነት ስራዎቹ በተለይ መከላከያ ሰራዊት አባላትን በእንደዚህ ጉዳት የደረሰባቸውን በማምረት በመደገፍ የቆየ ተቋም ነው። ነገር ግን በአመት ውስጥ 18,000 የሚደርሱ የተለያዩ የሰው ሰራሽ የአካልና የአካል ድጋፎችንም ያመርታል። በአሁኑ ወቅት ያለው አቅም ይሄ ነው። ነገር ግን ከዚህ በላይ ስራዎችን የሚሰራ የነበረ ነው። ከተለያዩ ኮሌጆች ጭምር መጥተው እዚህ የሚማሩበት የነበረ ተቋም ነው። አሁን ላይ ለጠቅላይ ሚኒስትር አብይ አህመድ በጉብኝቱ ወቅት እንደገለጹላቸው ከፍተኛ የሆነ የመንግስት ትኩረትን ይፈልጋል የሚል ሀሳብ አንስተዋል። አጠቃላይ ከእቃዎቹ ውድነት እንዲሁም አዳዲስ ቴክኖሎጂዎች በዚህ ተግባራዊ ከማድረግ አንጻር ካለው ትልቅ ፋይዳ አንጻር ትኩረት የሚያስፈልገው ነው ሲሉ ለጠቅላይ ሚኒስትር አብይ አህመድ በጉብኝታቸው ወቅት እዚህ የነበሩ ኃላፊዎች ገልጸውላቸዋል ማለት ነው። እንግዲህ ጠቅላይ ሚኒስትሩ በቀጣይ ይህን ተቋም የበለጠ ለማሳደግ በሚሰሩ ሁኔታዎች ላይ የራሳቸውን አስተዋጽኦ ያደርጋሉ ተብሎ ይጠበቃል። በተለይ የተለያዩ አመራሮችን በመስጠት ማለት ነው። ይህንን ተቋም የበለጠ ትኩረት እንዲያገኝ ለማድረግ በጤና ጥበቃ ሚኒስቴር ወይም በቅዱስ ጳውሎስ ሆስፒታል ስር ለማድረግ ሂደቶች መጀመራቸውንም ያናገርናቸው ኃላፊዎች ይገልጻሉ። ይህ ተቋም አሁንም የበለጠ አድጎ ሌላው
ያጋጠመው ያለው የሰው ኃይልም ስለሆነ የሰው ኃይል ጥረት በከፍተኛ ሁኔታ አለ። በተለያዩ ዩኒቨርሲቲዎች እስከ ዲፕሎማ ድረስ ነው በዚህ ደረጃ ትምህርት የሚሰጠው። ስለዚህ እስከ ዲግሪና በተለያዩ መልኩ ትምህርቱ አድጎ በዚህ ሙያ ላይ የሚሰሩ ኢትዮጵያን በርካታ እንዲሆንም ሊሰራ ይገባል የሚል ሐሳብ ለጠቅላይ ሚኒስትር አብይ አህመድ አንስተውላቸዋል ማለት ነው። በአጠቃላይ እንግዲህ በዚህ በህግ ማስከበር ስራው ውስጥም ትልቅ አስተዋጽኦ የራሱን አስተዋጽኦ እየተወጣ ያለን ይህን ድርጅት እንግዲህ ጠቅላይ ሚኒስትር አብይ አህመድ መጥተው በዛሬው ዕለት ጎብኝተዋል ማለት ይችላል። ሮዛ አመሰግናለሁ ለመረጃዎቹ አስማማው።